በወልዲያ ከተማ ከአሸባሪው ትነግ ቡድን ጋር ግንኙነት አላቸው የተባሉ ተጠርጣሪ ግለሰቦች በቁጥጥር ስር ዋሉ። የከተማው ነዋሪዎች በቁሳቁስ ከሚያደርጉት ድጋፍ በተጨማሪ አካባቢያቸውን ከሰርጎ ገቦች ጥቃት ለመከላከል እየሰራን ነው ሲሉ ለአማራ ሚዲያ ኮርፖሬሽን ተናግረዋል። በፈቃዱ ሄሮዳ አነጋግሯቸዋል። ተከታትለን እንመለስ። ፍቅር የማያልቅበት እጁ የማይደርቅበት የወሎ ሰው ዛሬም ይህንን ደግነቱ ለሀገር ሲል እየተዋደቀ ለሚገኘው የጸጥታ ኃይሉ አሳይቷል። የወልዲያ ከተማ ነዋሪዎች አቅማቸው የፈቀደውን ቤት ያፈራውን ሁሉ እያዋጡ ሀገር ለመጠበቅ እስከ መስዋዕትነት ዋጋ ለሚከፍለው ወታደር ድጋፍ አድርገዋል። እስቲዶ ወጥ በመስራት እንጀራ በመውሰድ ሰራዊታችንን ሆስፒታል የተኙትን ሾርባ ሙቅ በመስራት ቡና ድረስ በማጠጣት የሚያገለግል ነው ህብረተሰባችን። አሁንም ሴቶች ሁሉም ነው ነቅነቀው ወጥተው ዳቦ ቆሎ 2 ኩንታል ቆልተናል። በሎጂስቲክ እየተሰራ ያለው ስራ የምታዩት ነው። ሰራዊቱን ለመደገፍ፣ ልዩ ኃይሉን ለመደገፍ፣ ሚኒሻውን ለመደገፍ እንዲሁም ሌላውም ህብረተሰብ ለመደገፍ የዳቦ ቆሎ ቆረጣ፣ የእንጀራ፣ የውሃ የተለያዩ ሎጂስቲኮች ስራዎች እየተሰሩ ነው። ለሚያልፈውም ሰራዊት በከተማችን ለውጊያ የሚያልፈውን ሰራዊት ሁሉ የሎጂስቲክ ስራ ውሃ፣ ብስኩት፣ ጭማቂ እሱ ብቻ ሳይሆን ከተማችን ውስጥ ሆስፒታል ውስጥ የተኙ የመከላከያ ሰራዊት ቆስለው የመጡ ልዩ ኃይል ሚኒሻንም በተገቢው ሙቁ የሚፈለገውን ነገር የሎጂስቲክ ስራ በድጋፍ በሎጂስቲክ ሁኔታው ከፍተኛ ስራ እየደገፈ ነው ያለው የወልዲያ ህዝብ። ተሰው ያለን ስሜት ከጥቅምት ጀምሮ ባለፈው ግንባር ጦር ከሆነው ጀምሮ ወታደሩንም ቁስለኛውንም በመቀበል ወታደሩን ከኋላ ድጋፍ በማድረግ በተለያዩ ነገሮች ከኋላው ነን፣ ከጎኑ ነን። አሁንም ወደፊት አሁንም ዳቦ ቆሎ በመቁላት ብቻ አይደለም፣ ውሃ በማቀበል ብቻ አይደለም፣ አስፈላጊ ከሆነ በቤታችን ያለነውን ስለት ይዘን ከኋላ እንከተላለን። ነዋሪዎቹ በገንዘብ በቁሳቁስና በሀሳብ ከሚያደርጉት ድጋፍ ባለፈም አካባቢያቸውን ነቅተው በመጠበቅ ሰላማቸውንም እያረጋገጡ ነው። በዚህ አሸባሪው የህወሓት ቡድን ሀገርን ለማፍረስ የዜጎችን ማንነት ለመቀማት በሚያደርገው የጥፋት ስራም አስርጎ የሚያስገባቸውን አሸባሪዎች በከተማዋ በቁጥጥር ስር ማድረግም ተችሏል። ድንገተኛ ፍተሻ በማካሄድ የህወሓት ወይም የጁንታው ቡድን ከፍተኛ የልዩ ኃይል ሰራዊት የነበሩ እዚህ ከተማ ውስጥ በሴት አዳረኝነት እያገለገሉ ከ9 በላይ የሚሆኑ ሰዎች በጥርጣሬ በእርግጠኝነት ግን አንዷ ልዩ ኃይል መሆኗን አረጋግጠን ሌሎቹም እንዲጣሩ ወደ ፖሊስ እንዲሄዱ እየተደረገ ነው። እሱ ብቻ ሳይሆን በየቀኑ ከተማው ውስጥ የሚደረግ እንቅስቃሴ የባጃጅ ይሁን የመኪና የምንም ፍተሻ ይካሄዳል። አገር ሰላም ስትሆን ነው እኛም ሰላም የምንሆነው። እኛ ሰላም ስንሆን ነው ልጆቻችን ሰላም ወጥተው የሚገቡት የሚያድጉት የሚማሩት። ሰላም ከሌለ መማርም የለም ልጅ ማደግም የለም መጥፋት አለ። ወጣቱ በርካታ የሚባሉ ኬላዎችን በማዘጋጀት ቁልፍ በሮችንም ጭምር በማዘጋጀት በርካታ ፍተሻዎችን እያደረገ ያለበት ሁኔታ ነው ያለው። ዛሬም ነገም ለኢትዮጵያ በአንድነት እንቆማለን የሚሉት የወልዲያ ከተማ ነዋሪዎች አካባቢያቸውን ከመጠበቅ በተለያየ መንገድም ድጋፍ ከማድረግ በዘለለ ግንባር ድረስ ዘምቶ ለማለፍ ቁርጠኛ ነን ሲሉም ለአማራ ሚዲያ ኮርፖሬሽን ሀሳባቸውን አጋርተዋል። አብረን እኩል ወጣቱም ሽማግሌ እንደው ያልወደቀ በስተቀር ሁላችንም አብረን እንዋጋለን ብለን ነው የምናስበው። ትግላችን ይሄ ነው። እሱ ብቻ ሳይሆን ተኩስ ከተሰማ ወደ ውስጥ የሚባል የለም ወደ ውጭ ነው የሚል ነው ውሳኔ የደረሰው ወጣቱ። ወደ ውጭ ወጥቶ መጋፈጥ፣ ከዛ ውጭ ግንባር ለመሄድ ስልጠና ገብቷል። ከመከላከያ ሰራዊት የነበሩ ዘምተዋል፣ ሚኒሻዎች ሂደዋል። አሁን ደግሞ ወጣቱ ያለ ወታደራዊ ሳይንስ ዝም ብሎ መውሰድ ስለሌለበት 6ኛ ቀን ደርሷል። እንደጨረሰ ግንባር ለመሄድ ዝግጁ ነው። ወጣታችን ሙሉ ለሙሉ በማንኛውም ሰዓት ኑ በተባለው ሰዓት ዝግጁ ሆኖ ሰራዊታችን እንደጀኑ ሁሉ ለማገልገል ዝግጅቱ ያም የተነሳበት ሂደት በጣም ቁርጠኝነት ባለው መንገድ ስለሆነ የሚያስደስት ሁኔታ ነው ያለው። ከተማችን ላይ ነዋሪዎቹ የሽብር ቡድኑ በሚነዛው የሐሰት ፕሮፓጋንዳ ጆሮ ከመስጠት ይልቅ ሁሉም በየአካባቢው ራሱን አደራጅቶ እንዲገኝም ይመክራሉ። በወልዲያ ከተማ በነዋሪዎች የነቃ ምልከታ ተጠርጥረው በቁጥጥር ስር የዋሉት ሰርጎ ገቦች በቀሪ የሀገራችን ከተሞችም ተሰማርተው ስለሚገኙ እንደ ሀገር ጥንቃቄ ያስፈልጋልም ባይ ናቸው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ በፈቃዱ ሄሮዳ ወልዲያ።